እድሜያቸው ከ12 እስከ 65 አመት የሆነው ነው ግማሹ ዘርፎ እንዲሄድ ያለው የሌለው ደግሞ ሄዶ ለክ እንደ መንጋ ሄዶ እንዲወር የሞቶ ሞቶ አላማው እንዲሳካ የማድረግ ነው ይሄን በመከላከያ ሰራዊትና በልዩ ኃይሎች ብቻ ማቆም አይቻልም ህዝቡ ደጀን ግርግዳ መሆን አለበት በየአካባቢ በሚቀርብለት ጥሪ መሰረት አቅም ያለው መዝመት የሚችል መዋጋት የሚችል ሁሉ ራሱን እንዲያዘጋጅ ጥሪ እናስተላልፈለታለን ብዙዎቻችን ስለደሴና ኮምቦልቻ የተጣራ መረጃ ለማግኘት ተቸግረናል ትናንትና ህወሓት ደሴን ተቆጣጥሪያለው ብሎ ሰበር ዜና እስከመስራት ደርሶ ነበር ይሄን ሰበር ዜናውን በሚከተሉት ፎቶዎችና ቪዲዮ አስደግፎ ለጥፎ ነበር ሰበር የድል ዜና ጀግናው የትግራይ ሰራዊት አስቀድሞ ባወጣው እቅድ መሰረት ደሴ ከተማን መቆጣጠር ጀምሯል ነገር ግን ጥሩ ኤዲተር አላገኙም ነበር መሰለኝ የትግራይ ኮሙኒኬሽን ቢሮ ደሴ ላይ ነው የተነሳው ብሎ የለጠፋቸው ሁለት ፎቶዎች ላይ አንደኛው ላይ የሰማዕታት ሐውልት ይታይ ነበር በዚህ ምክንያት ሰበር ዜና ብሎ የዘገበው መረጃ ሙሉ በሙሉ ውሸት እንደሆነ መረጋገጥ ይችላል ጁንታው ያሰማራቸው ባንዳ ለጁንታው ባንዳ ሆነው የሚያገለግሉ ወገን ውስጥ ያሉ ደጀን ውስጥ ያሉ የተቆርቋሪ በመምሰል የመከላከያ ኃይላችን የጸጥታ ኃይሎች ካንድ ቦታ ወደ ሌላ ቦታ በወታደራዊ ታክቲኩ ስራዎቻቸውን ለመስራት እንቅስቃሴ በሚያደርጉበት ጊዜ የማወቅ የማገድ የእንቅፋት የመሆኑ ሁኔታዎች ይታያሉ። አንዳንድ የህወሓት ደጋፊዎች የሆኑ እንደ ኤኤፍፒ የሚባለው የውጭ ሚዲያ ብሬኪንግ ኒውስ ብሎ ደሴን ሙሉ በሙሉ በህወሓት ስር እንደወደቀች ዘገበ የሱን ዘገባ የውጭ ሚዲያዎች ወሬውን አስተጋቡት በሚያሳዝን ሁኔታ ይህንን መረጃ ያገኙ የህወሓት ደጋፊዎች በተለይ ደግሞ ደሴ ከተማ ውስጥ የሚኖሩ ያልተገባ ነገር ማድረግ ጀመሩ አንዳንዶቹ በደስታ ሲጨፍሩ ታይተዋል የታጠቁት መሳሪያ ያላቸው ነዋሪው ላይ መሳሪያ ደግነው እስከ ማስፈራራትም የደረሱም እንደነበሩ ታውቋል ምር የጸጥታ ኃይሉ በሚያስቀምጠው አቅጣጫ መሰረት ወደ እንዝ ሰንሰለቱ መግባት ነው የሚገባቸው ከእንዝ ሰንሰለት ውጪ የሚንቀሳቀስ የትኛውም አካል ውጤት ስለማያስገኝ ለሥራውም እንቅፋት ስለሚፈጥር ከዚህ ድርጊታቸው መቆጠብ ይኖርባቸዋል ይህን አስመልክቶ ዛሬ በግንባር የሚገኘው ቶማስ ጀጃው ሞላ ከነጋ በኋላ ስለሁኔታው ይህንን አጭር መልእክት አስተላልፏል ከተማ ላይ ከውስጥ በኩል ቀድመው ሰርገው የገቡ ነባር ነዋሪ ጁንታዎች ግርግር ከመፍጠርና አስተኳሽ ከመሆን ተሻግረው ተኩስ መክፈታቸው ብዙ ነገሮችን እንድንገመግም በአዲስ መንፈስ ከተለመደው በተለየ መንገድ እንድንንቀሳቀስ የሚያደርግ ነው የሚል ጽሑፍ ዛሬ አስነብቦናል ሌላው የሚገርመው የአብን አመራሮች ላይ የተደረገው ነው የደሴ ከተማ ተወላጅ የሆነው የሱፍ ኢብራሂም በተወለደባት ደሴ ከተማ ውስጥ ሆቴል ውስጥ ከጓደኞቹ ጋር ከአብና አመራሮች ጋር በተቀመጠበት ሶስቴ መድፍ እንደተተኮሰባቸው ተናግሯል ባለፈው ጌታቸው ረዳ ሲዝትባቸው ነበር ይሄም ያሳየው እንግዲህ ህወሓት ወገን ነው ተብሎ ከተቀመጠው ህዝብ ውስጥ ከፍተኛ የሆነ ሰርጉ ገብ ሰላይ እንዳላት ነው የሚያመለክተው ይህንንም አጋጣሚ በማስመልከት የአብኑ አመራር ጋሻው ምንድነው ያለው ደሴ መጀመሪያ ማድረግ ያለባት ውስጥ ያሏትን የራሷ ብላ ያዝቻቸውን ነገር ግን ለሷ መልካም የማይመኙ አካላትን ማጽዳት እንዳለባት ዛሬ ከከተበው ጽሑፍ መረዳት ይችላል
አመሻሹ ላይ ትላንትና ደስ እንግዲህ ኔትወርክም መብራትም ተቋረጠ። ይሄ ደግሞ የበለጠ ህብረተሰቡን ዲረበሽ አደረገው። ከመሸ እንግዲህ በተደረገ ከፍተኛ ተጋድሎ አንዳንድ ሾልከው የገቡትን የህዋት ወታደሮችን መቆጣጠር ተቻለ። በተለይ በተለይ የሰርጎ ገብተው ተኩስ የከፈቱ ፎቶ የተነሱ እንደተለቀሙ የደረሰን መረጃ ያመለክታል። በዚህ ምክንያት ደሴን ለመውረር የመጣው ቡድን እንዳፈገፈገ ታውቋል። ዛሬስ የደሴና የኮምቦልቻ ሁኔታ ምን ይመስላል ለምትሉ አንዳንድ መረጃዎች እንደሚያመለክቱት ወደ ኮምቦልቻ ቆርጦ ለመግባት ህዋት ወደዛ ያመራ እንደሆነ ታውቋል። ደሴን ሳይንኩ ከሃይቅ ወደ ኮምቦልቻ በሚወስደው አቋራጭ ሸለቆ ውስጥ ከባዱጊያ እየተካሄደ ሲሆን ኮምቦልቻን በመያዝ ደሴን ከጀርባ መቁረጥን ጭምር ታሳቢ ያደረገ በመሆኑ አስፈላጊ ሁሉ መደረግ አለበት እየተባለ ነው። ስለዚህ የዛሬ ትኩረታቸው ወደ ኮምቦልቻ መሆኑን ታውቋል። አሁን እንደነገርናችሁ ኮምቦልቻ አካባቢ ጦርነት እየተደረገ ነው። ኮምቦልቻ በጣም ብዙ ኢንዱስትሪ ያለባት ከተማ ናት። ብዙም ከደቡብ ወሎ ከሰሜን ወሎ የተፈናቀሉ ወገኖቻችንን ያስጠለለች ከተማ ናት። ኮምቦልቻም እንደ ደሴ በጣም በጣም አስፈላጊ ከተማ ናት። ኮምቦልቻ በህዋት ስር ከወደቀች በጣም አስቸጋሪ ሁኔታ ነው የሚፈጠረው። ለምን? ደሴን ከሁለት በኩል እንዳያጠቁ ይረዳቸዋል። በዚህ በወልዲያ በኩል ኦሬዲ አሉ። በዚህ ደግሞ ከኋላ በኮምቦልቻ ካሉ ደሴን መሃል ላይ አድርገው ሳንዱች የማድረግ እድል ስለሚያገኙ ስካውን አድራስ ከትላንት ጀምሮ እስከዚህ ደቂቃ አድራስ ያለው ከሞላ ጎደል ደሴና ኮምቦልቻ ላይ የተካሄደ ያለው ጦርነት ይህንን ይመስላል። በጉዳዩ ላይ ያሉ አዲስ መረጃዎች ካሉ የተከታተለን እናቀርብ ይሆናል። መንግስት እንግዲህ ፌደራል መንግስትም የአማራ ክልል መንግስትም በሬጉላር ጦር አሁን ሊወረን የመጣውን አካል ማሸነፍ ስለማንችል ሙሉ በሙሉ ህብረተሰቡ እንዲዘምት ክተት ታውጇል። ይሄ ነገር ቀደም ብሎ ከወልዲያ በፊት ወይ ደግሞ ወልዲያ አካባቢ ቢታወጅ ኖሮ ዛሬ ደሴ እንደዚህ አይነት ማጥ ውስጥ አትገባም ነበር። ለማንኛውም አሁንም በ5 እና በ10 ኪሎ ሜትር ዙሪያ ውስጥ ነው ጦርነቱ የተካሄደ ያለው። ብዙ ማራቁም በጣም ከፍተኛ ትኩረት ይፈልጋል። ደሴና ኮምቦልቻን ካስረከብን በጣም በጣም አስቸጋሪ ሁኔታ ውስጥ ነው መንገባው። ብዙ ስደተኛ አለ በእነዚህ ከተማዎች ውስጥ፣ በጣም ብዙ ሀብት አለ እና ምናልባት የመጀመሪያው መጨረሻ ሊሆን ይችላል ብዬ ነው ማምነው ለመንግስት። ስለዚህ ከጀርባ ያለውን አሻጥር አስወግዶ ደሴንና ኮምቦልቻን ልክ እንደ ወልዲያ አድርጌ ምንም አይመጣብኝም ለራሴ ስትራቴጂ ተቀመኛለሁ ለካሰበ መንግስት ተሸውዷል። እነዚህ ሁለት ከተሞች ከተያዙ እርግጠኛ ነኝ ከዛ በኋላ የሚሆነው በጣም በጣም ቀላል ነው። በታሪክም የምናቀው ነገር ነው፣ ሚስጥር አይደለም። እነዚህ ሁለት ከተሞች ደግሞ በዚህ መልኩ ጦርነቱ እየተስፋፋ ከሄደ የአማራና የትግራይ ህዝብ ፍጹም የሆነ ደም መቃባት ውስጥ እንደሚገባ ምንም ጥርጥር የለኝም። ሆኖ ሆኖ አሻጥሮ ዚደርሷል ያለውን ነገር እንግዲህ የተከታተልን የምናደርሳችሁ ይሆናል። በደሴ በኮምቦልቻና አካባቢው ዘመድ ወገን ያላችሁ አይዟችሁ አትረበሹ፣ መልካም ጊዜ ይመጣል ብዬ ነው ማስበው። ለደሴና ለወልዴ ያጠናከርነው መረጃ ይህን ይመስላል። ተመልሼ እስከማገኛችሁ ድረስ በሰላም በፍቅር ቆዩኝ። አገራችንን ሰላም ያድርግልን። ኢትዮጵያ ለዘላለም ትኖርልን።